ጤና ይስጥልን የተከበራችሁ የሃናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ እና ሰበር መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ሁላችሁም ይህንን ቪዲዮ ላይክ በማድረግ እንድትጀምሩ በአክብሮት እንጠይቃለን። በራያ ግንባር ዋጃ ጀመዶና ግዳን ትላንት ከሰዓት ጀምሮ ሌሊቱን ከባድ ውጊያ ሲደረግ እንዳደረ ተረጋግጧል። በራያ ግንባር አባ ኮርማ ጎባ እስከ ዋጃ ጥሙጋ ድረስ ትላንት ከሰዓት ጀምሮ አዳሩን ከፍተኛ ውጊያ አለ። ትላንት ከሰዓት ጀምሮ በጀመዶና ግዳን ዋጃ ጥሙጋ አካባቢ ያለው ውጊያ ዛሬም ቀጥሏል። የህወሓት ኃይሎች በዋናነት በመረዋ በኩል ወደ ግዳን አቅጣጫ ወትወትስ ሚዛ ጊዮርጊስ አካባቢ፣ በጀመዶ በኩል ወደ ተኩለሽ አቅጣጫ የጃና ሞራ ተራራን ጨምሮ ጠባብ በር እስከሚባል ስፍራ ድረስ ትንኮሳ ሲያደርጉ ነበረ። በአንዳንድ አካባቢዎችም ከፍተኛ ውጊያ ተደርጓል። በጀመዶ በኩል መጥቶ የነበረው የህወሓት ኃይል ተመቶ ወደ ኋላ ተመልሷል። ጥምር ጦሩ በዋጃ በራያ ግንባር በህወሓት ኃይሎች ላይ እርምጃ መውሰድ ጀምረዋል። አንድ የግዳን ወረዳ ቀበሌን ጨምሮ ከ8 በላይ የራያ ቆቦ ቀበሌዎች አሁንም በህወሓት ቁጥጥር ስር እንደሆኑ ናቸው። በግዳን ወረዳ ምስ ከፍለ ጦር አስጠግቶ ገበሬውን እያሰቃዩና ወደፊት ለመምጣት እየሞከሩ ነው ያሉት። የህወሓት ኃይሎች የፈረሰውን ኃይላቸውን በማደራጀትና አዲስ ኃይል በመጨመር ወደ ስፍራው በማስጠጋት ተደጋጋሚ ትንኮሳም ሲያደርጉ ቆይቷል። አሁን በራያ ግንባር ከፍተኛ የሆነ ውጊያ እየተደረገ ነው። ወደ ቦታ ያቀኑት ሪፖርተሮቻችን ከጎብዬ እስከ ቆቦ ድረስ በርካታ ያልተነሳ የህወሓት ተዋጊዎች አስክሬን መመልከታቸውን አድርሰውናል። በአስፓልቱ ግራና ቀኝ እንዲሁም በየጫካው በርካታ የህወሓት ታጣቂ አስክሬን ወድቆ ተመልክቷል። አንድ ቦታ እስከ 30 የሚደርስ እንዲሁም በየቦታ የተንጠባጠበ በርካታ አስክሬን እንዳልተቀበረም ለማወቅ ተችሏል። በአሁኑ ሰዓትም በራያ ግንባር ጥምር ጦሮ ከህወሓት ኃይሎች ጋር እየተፋለመ ይገኛል። መገናኛ ሬዲዮ ይዞ ወደ ቆቦ ከተማ ለመግባት የሞከረ የህወሓት ታጣቂዎችም ሰርጎ ገቦች ተይዞ እርምጃ ተወስዶባቸዋል። ህወሓት በወልቃይት በኩል እስካሁን ውጊያ ባይጀምርም ዝግጅት እያደረገ ነው። በአድርቃ አካባቢ በርካታ ወታደሮችን አስጠግቷል። ከራያ ቆቦ አፋኝ ወሰዳቸውን ወጣቶችም ወደዚያ ግንባር እንደወሰዳቸው ተነግሯል። ይሁን እንጂ እስካሁን ድረስ ህወሓት በወልቃይት አድርቃይ ደፍሮ ውጊያ አልጀመረም። በሌላ መረጃ የባይደን አስተዳደር በራሱ የፓርቲ ሰዎች በኢትዮጵያ ጉዳይ እየተሞገተ ነው። ከኢትዮጵያ ጋር በተያያዘ በአሁኑ ሰዓት የባይደን አስተዳደር የሚከተለው ፖሊሲ በራሱ የፓርቲ አባላት ሳይቀር ተቃውሞ እየደረሰበት ነው። በአሁኑ ሰዓት የመሀል ወይም የአጋማሽ የተወካዮች ምርጫ መቅረቡ ደግሞ በዚያ በአሜሪካ ያሉ ኢትዮ አሜሪካውያንና ኤርትራውያን ዲሞክራቶችን ድምፅ ሊነፍጓቸው ይችላል የሚለው ስጋት እያየለ ሲሆን በዚህም አንዳንድ ዲሞክራቶች የባይደን አስተዳደር ከኢትዮጵያ ጦርነት ጋር በተያያዘ የቡሽ አስተዳደር የያዘውን የከረረ አቋም ላላ ማድረግ አለበት ሲሉ ጠበቅ ያለ ምክር ሀሳባቸውን እየሰጡ ነው። ከሰሞኑ በኢትዮጵያውያን የአሜሪካ ፌስቲቫል ላይ ተገኝተው በዚህ ዙሪያ ንግግር ያደረጉት የዲሞክራቲክ ተወካይ ሴናተር ማርክ ወርነር በዚህ ዙሪያ በአሁኑ ሰዓት የባይደን አስተዳደር የኢትዮጵያን መንግስትና ህወሓትን በአንድ አይን አስቀምጦ ማየት አይገባውም በማለት በአሁኑ ሰዓት የባይደን አስተዳደር የያዘውን ለህወሓት ያደላ አቋም በአደባባይ ተቃውሟል። አሜሪካ ተፋላሚ ወገኖችን አይን መመልከት የለባትም፣ ኢትዮጵያን ብትሆን ወደ እድገት እድሎች ህግ ወይም አቋም መመለስ አለባት ያሉት ሴናተር ማርክ ወርነር ይህንኑ ንግግራቸውን ያደረጉት አሌክሳንድሪያ ውስጥ በተካሄደ አመታዊ የኢትዮጵያውያን ፌስቲቫል ላይ ነው። የቨርጂኒያ ዴሞክራቲክ ፓርቲ ተወካይ ማይክ ወርነር በዚህ ማብራሪያቸው አሁን በኢትዮጵያ የተከሰተውን ጦርነት ተከትሎ አሜሪካ ፈጽሞ ሁለቱን ተፋላሚ በአንድ ሚዛን አስቀምጣ በአንድ አይነት መመልከት የለባትም ካሉ በኋላ አክለውም ከዚህ ባለፈ ኢትዮጵያ ወደ አጓ መመለሻዋ ጊዜ አሁን ነው ሲሉም ተናግሯል። ሴናተሩ አሜሪካ ኢትዮጵያን በገፋች ቁጥር ለቻይናና ለሩሲያ እድል እየሰጠች መሆኑን መታወቅ አለበት ሲሉም አብራርቷል። ቻይናና ሩሲያ ኢትዮጵያ ውስጥ የሚያደርጉትን እንቅስቃሴ መመከታችን የምናረጋግጥበት ጊዜ አሁን ነው። ስለዚህም አሜሪካ በአሁኑ ሰዓት በኢትዮጵያ በትላላቅ ፕሮጀክቶች ኢትዮጵያ ውስጥ መዋለ ንዋይን ማፍሰስ አለባት የሚል እምነት ነው ያለኝ ያሉት ሴናተሩ ከዚህ ጋር በተያዘ ከልማትና ፋይናንስ ኮርፖሬት ኃላፊ ጋርም ተገናኝቼ ነበር ሲሉ ተናግሯል። ሴናተር ማርክ ወርነር አክለውም የኢትዮጵያንና አሜሪካን ግንኙነት በማሻሻሉ ረገድ በአሜሪካ ከኢትዮጵያ አምባሳደር ኢንጂነር ስለሺ በቀለ ጋር ተገናኝተው የመከሩ መሆኑን አስታውቋል። ሴናተር ማርክ ወርነር ከዚህም በተጨማሪ በአሜሪካ የአፍሪካ ቀንድ ጉዳዮች የውጭ ጉዳይ ሚኒስትር ኃላፊ አምባሳደር ሞሊፊ ጋርም ተገናኝተው የመከሩ መሆኑን አብራርተዋል። በዴሞክራሲያዊ መንገድ የተመረጠ የኢትዮጵያ መንግስት የኢትዮጵያን የወደፊት ተስፋ መሆኑን ማረጋገጥ ያለብን ጊዜ ቢኖር አሁን ነው ሲሉ ሴናተር ማርክ ወርነር በዚህ ንግግራቸው አብራርተዋል። ሌላኛው ተኳይ ዳን ባየር የኢህአውን በኢትዮጵያ የተከሰተው ጦርነት እጅግ አላስፈላጊ ጦርነት ነው፣
ድርድርም ተጀመረ ሲባል ለተወሰነ ጊዜ መራዘም አሳሳኝ ነው። ይህ ብቻ ሳይሆን አሜሪካ ኢትዮጵያ ከአጓ እንድትወጣ የማድረጓ ውሳኔም እጅግ አሳዛኝ ነው። በዚህ እገዳ በጦርነት ውስጥ ምንም ተሳትፎ የሌላቸው ወገኖች ተጎጂ ሆኗል። ከአሜሪካ ንግድ ተወካዮች ጋር ኢትዮጵያ ወደዚህ የአጓ ድል እንድትመለስ እየሰራን እንገኛለን ሲሉም አብራርቷል። በሌላ መረጃም ሳማንታ ፓወር በኢትዮጵያ ጉዳይ ዝምታቸውን ሰበሩ። በቀደመው ጊዜ ለህወሓት ከፍተኛ ድጋፋቸውን በመስጠት የሚታወቁት የአሜሪካ ዓለም አቀፍ ተራድኦ ድርጅት ዩኤስኤድ ዋና ዳይሬክተር ከኢትዮጵያ ጦርነት ጋር በተያያዘ ረዘም ላለ ጊዜ በዝምታ ውስጥ ከቆዩ በኋላ አዲስ አስተያየት ተመልሶ ብቅ ብሏል። ሳማንታ በትላንትናው ዕለት በሰጡት ማብራሪያ በሰሜን ኢትዮጵያ ግረሸው ጦርነት በሰላማዊ ሰዎች ላይ ከፍተኛ ጉዳት እያደረሰ ነው። በአንድ ትምህርት ቤትና በተፈናቃዮች አካባቢ በደረሰ የአየር ድብደባ ከ50 በላይ ሰዎች ተገድሏል። በሎጣ ጣቢያዎች የነበሩ 340 ሺህ ሰዎች ካሉበት መጠለያ ለስደት ለመዳረግም በቅቷል። ጦርነቱም ለተረጂዎች እርዳታ ለማድረስ አስቸጋሪ ሁኔታን ፈጥሮብናል ያሉ ሲሆን አክለውም በዚህ ጦርነት በዋነኝነት ስቃይ ውስጥ የገቡት ሴቶችና ህጻናት ናቸው። በትግራይ ያሉ ህጻናት ቀደም ሲል ከነበራቸው የሞት ምጣኔ በአሁኑ ሰዓት በአራት እጥፍ ነው አድጎ እየታየ ያለው ሲሉ በትዊተር ገጻቸው ላይ ባሰፈሩት መልእክት አመላክተዋል። ሳማንታ ፓወር በአሁኑ ሰዓት ወደ ትግራይ የእርዳታ ያህል ስለማይገባ አሳሳቢ የሆነ ምግብ እጥረት ገጥመዋል ያሉ ሲሆን አጋር ድርጅቶች በአፋር አማራና ትግራይ ክልሎች ላሉ ሰዎች ለመድረስ እየሞከሩ ነው። ሁሉም ወገኖች ጦርነቱን ማቆም አለባቸው እና ኤርትራ ኃይሎች መውጣት አለባቸው። እርዳታ ለጋሽ አጋሮቻችን የሌሎችን እገዛ ሳያገኙ እርዳታ የሚያስፈልጋቸውን ሳያገኙ ሊያግዙ አይችሉም ሲሉ ነው የአሜሪካ ዓለም አቀፍ ተራድኦ ድርጅት ዋና ዳይሬክተር ሳማንታ ፓወር መልእክታቸውን አስተላለፉት። በሌላ መረጃም የአላማጣም ቢተኝነት የህወሓት ጭንቀት ሆኗል። የአላማጣ ነዋሪዎች በህወሓት ላይ ከሰሞኑን ቢተኝነት እያሳዩ መሆኑን ቡድኑን እንዳስጨነቀው ታውቋል። ህዝባዊ ቢተኝነቱ የህወሓትን ትዕዛዝ ባለማክበር እየታየ ነው። ሰሞኑን አላማጣ አካባቢ ስብሰባ የጠራ የህወሓት ቡድን ስብሰባው በሰዎች አጀብ ይጨናነቃል ብሎ ሲጠብቅ መድረኩ በጣት የሚቆጠሩ ሰዎች ያውም የቡድኑ ደጋፊዎችና አባላት ብቻ የተገኙበት መሆኑ አስደንግጦታል። ይሄ ህዝባዊ ቢተኝነት አንዳች የተደበቀ ነገር ከጀርባ አዝሏል በሚልም ጭንቀት ውስጥ ቡድኑን እንደከተተ እየተነገረ ነው። እንደ ቡድኑ ግምገማ ትላንት እንደ ልቡ የሚያዘው ህብረተሰብ ዛሬ ልብ ልብ ተሰምቶት ፊቱን ያዞረበት የኢትዮጵያ መከላከያ ሰራዊት የሚመራው ጥምር ጦር ወደ ቀጠናው መግባቱ አይቀርም በሚል ነው ሲል መደምደሙን ከውስጥ አዋቂ መረጃ ተሰምቶበታል። በዚህ ስሌት የተደነባበሩት በአላማጣ አካባቢ የሚንቀሳቀሱ የህወሓት አመራሮችና መረጃ አቀባዮች ሁኔታው ተባብሶ ከቀጠለ ህዝቡ ከእምቢተኝነቱ አልፎ ግልጽ ወደሆነ ተቃውሞ ይሸጋገራል የሚል ስጋት ውስጥ መውደቃቸው ተሰምተዋል። ነገም ህብረተሰቡ ለጥምር ጦሩ አሳልፎ ይሰጠናል በሚል ከአካባቢ ለመሸሽ ያሰቡ እየሸሹም ያሉ መኖራቸው ተነግሯል። ህወሓት ማህበረሰቡ ከወረዳ ወደ ወረዳ የመንቀሳቀስ እገዳ ጥሎ ችግሩን ለመቆጣጠር እየሞከረም ይገኛል። በሌላ መረጃም በቀጣይ መረጃችን ደብረ ታቦር አንድ ተማሪ ሞቷል። በደብረ ማርቆስና በባህር ዳር የፈተና ሂደቱ ችግር ተፈጥሯል። ጥሎ የወጡ ተፈታኞች እንዲመለሱ ተጠየቁ። የ12ኛ ክፍል ፈተና እየተሰጠ መሆኑ ይታወቃል። በአማራ ክልል የተወሰኑ ከተሞች የፈተና ሂደቱ ችግሮች እየገጠሙት መሆኑም እየተነገረ ነው። ትላንት የደብረ ማርቆስ ከተማ ተቀዳሚ ከንቲባ የተባረከ አወቀ ለዶቼ ቬለ እንዳረጋገጡት ከምስራቅ ጎጃም አንዳንድ ወረዳዎች የመጡ ተማሪዎች ለተፈታኝ ተማሪ የማይመጥን መፈክር በማሰማት በጠዋት የመፈተኛ ግቢያቸውን ጥለው ወጥቷል። ተማሪዎቹ ተረጋግተው ፈተናቸውን እንዲወስዱ የተለያዩ አካላት ጥረት ቢያደርጉም አልተሳካም ሲሉ በደብረ ማርቆስ ዩኒቨርሲቲ ውስጥ የተፈጠረውን አረጋግጧል። በደብረ ታቦር ዩኒቨርሲቲ ትላንት ከሰዓት በኋላ ተፈታኞችና ተማሪዎች መካከል በተፈጠረ አለመግባባት በተፈጠረ ግጭት የከሰዓት በኋላ ፈተና እንደተስተጓጎለ አንድ የአይን እማኝ ለዶይቼ ቬለ ተናግሯል። በተፈጠረው ችግር በተማሪዎች በፈታኝ መምህራንና በጸጥታ አካላት ላይ ጉዳት መድረሱንም ግርግር መነሳቱን የአይን እማኙ ገልጿል። የኢትዮ ፋክት ቼክ መስራች ጋዜጠኛ የለስ መሰረት አጣራውት ባለው መረጃ ደግሞ በደብረ ታቦር ዩኒቨርሲቲ በስፍራው ካሉ ተማሪዎችና የሕክምና ባለሙያዎች ማምሻውን ያገኙት መረጃ ብሎ እንደዘገበው ፈተናው በሌሎች የፈተና ጣቢያዎች ተሰርቋል፣ ስለዚህ አንፈተንም ያሉ ተማሪዎች ጠዋት ላይ ግቢውን ለቆ መውጣታቸውን፣ በዚህ ወቅት 4 ሰዓት አካባቢ በተማሪዎችና ጸጥታ አካላት መካከል በተከሰተ ግጭት አንድ ተማሪ ህይወቱን ያጣ ሲሆን ሌሎች ጥቂት ተማሪዎችና ጸጥታ አካላት ደግሞ ቀላል ጉዳት ደርሶባቸዋል። ይህም ዶክተሮቹ ማረጋግጦልኛል ሲል መረጃ ሰጥቷል። ደብረ ታቦር ዩኒቨርሲቲ ግን ማምሻውን ባወጣው መግለጫ ካልተቆራረጅን አንፈተንም፣ የፈተና አሰጣጥ ስርዓቱን አናከብርም ባሉ ስነ ምግባር በጎደላቸው ተማሪዎች
የፈተና ሰጣት ሂደቱ መስተጓጎሉን ገልጿል። ህይወቱን ስላጣ ተማሪ ያለው ነገር የለም። በበርካታ የአማራ ክልል የፈተና ማዕከላት ፈተናው በጥሩ ሁኔታ የተከናወነ ሲሆን ከትላንት ጀምሮ በመቅደላ አምባ፣ በደብረ ማርቆስ፣ ደብረ ታቦርና በባህር ዳር ዩኒቨርሲቲዎች በፈተና ሂደቶች ላይ ችግሮች መፈጠራቸው እየታየ ነው። የአማራ ተማሪዎች ማህበር በዚህ ጉዳይ መግለጫ የወጣ ሲሆን ተማሪዎች ወደ ፈተናው እንዲመለሱ ጠይቋል። ማህበሩ ከፈተና አሰጣጥ ጋር በተያያዘ የተፈጠሩትን ችግሮች በቅርበት እየተከታተለ ሲሆን በቀጣይ ተጨባጭ መረጃዎችን ይዘን አስፈላጊውን ሁሉ ነገር ለማድረግ እየሰራን ነው መሆኑን ለተፈታኝ ተማሪዎች፣ ለወላጆችና ለመላው ህዝባችን ለመግለጽ እንፈልጋለን ብለዋል መግለጫው።